ሰላም እንደምን አላችሁ የዘጠነኛ ክፍል ባዮሎጂ ዩኒት 2 characteristics and classification of organisms የሚለው ዩኒታችን ነው። በዚህ ቪዲዮ የዚህ ዩኒት ሁለተኛ ክፍል እንመማራለን። በዛሬው ዕለት እንግዲህ taxonomy of living things የሚለውን የምናይ ይሆናል ማለት ነው። በዚህ ቶፒክ ውስጥ ሁለት ሰብ ቶፒኮች ይኖሩናል። የመጀመሪያው principle of classification የሚል ሲሆን ሁለተኛው ፓርት ደግሞ taxonomic hierarchies in biological classification የሚል ነገር ይሆናል ማለት ነው። ሁለቱም አጫጭር ናቸው። በአጭር ጊዜ ውስጥ ተመምረን ጨርሳለን ማለት ነው። ከዛ በፊት ለቻናሉ አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ። በየጊዜው የሚለቀቁ ቪዲዮዎች እንዳልፏችሁ ደግሞ የደወል ምልክቷን በመንካት ቤተሰብ እንድትሆኑ አክብሮታዊ ግብዣዬ ነው። የመጀመሪያው እንግዲህ principle of classification። ከዛ በፊት ታክሶኖሚ ማለት ምን ማለት ነው? ሳይንስ ኦፍ ክላሲፊኬሽን ነው፣ ወይም ክላሲፋይ ማድረግ ሊቪንግ ቲንጎችን ክላሲፋይ ማድረግ ማለት ነው። ኦኬ why do biologists classify living thing? ባዮሎጂስቶች ሊቪንግ ቲንጎችን ክላሲፋይ ያደርጋሉ በተለያየ ወይ። ክላሲፋይ የሚያደርጉት ለምንድን ነው ዋናው ጥያቄ። Organizing items not only makes them easier to find but can also make them easier to understand. ዋናው ዓላማ አይታችኋል። ኦርጋናይዝ ማድረግ ወይም ክላሲፋይ ማድረግ ዋናው ዓላማ በቀላሉ አንደርስታንድ ለማድረግ ነው። ሊቪንግ ቲንጎችን በቀላሉ ለመረዳት። One tool biologists use to organize and understand living organism is what we call classification ይባላል። ዋነኛው ቱል እንግዲህ ክላሲፊኬሽን ነው። ክላሲፊኬሽን ስለዚህ ክላሲፋይ ማድረግ ሊቪንግ ቲንጎችን ለምን ያገለግላል? በቀላሉ አንደርስታንድ እንድናደርጋቸው ይረዳናል። Classification is a process of grouping things. Look, classification is a process of grouping things based on their similarity. The science of naming, identifying, classifying organism is known as taxonomy ይባላል። ክላሲፊኬሽን ፕሮሰሱ ነው። ሳይንሱ ደግሞ ታክሶኖሚ ይባላል። ስለዚህ ታክሶኖሚ ስለምንድን ነው የሚያጠናው? ሳይንስ ሆኖ ሊቪንግ ኦርጋኒዝሞችን ኔም ማድረግ፣ አይደንቲፋይ ማድረግ፣ ክላሲፋይ ማድረግ፣ ይህን ነገር የሚያደርግ የሳይንስ አይነት ታክሶኖሚ እንለዋለን ማለት ነው። Scientists who study taxonomy are called taxonomists. ስለ ታክሶኖሚ የሚያጠኑ ሳይንቲስቶች ደግሞ ምን ይባላሉ? ታክሶኖሚስት ይባላሉ ማለት ነው። Biologists classify organisms into different categories, mostly by judging the degree of their apparent similarity and difference. እንግዲህ ክላሲፋይ ሲያደርጉ ባዮሎጂስቶች ኦርጋኒዝሞችን በምን መሰረት ነው? በዲፍረንሳቸው እና በሲሚላሪቲያቸው ወይም በሚመሳሰሉበት እና በሚለያዩበት እያደረጉ ክላሲፋይ ያደርጋሉ ወይም ይመድባሉ ማለት ነው። Thus includes the external internal structure of organism as well as where the organisms live. እንግዲህ ተመልከቱ፣ አሁን ክላሲፋይ በሚያደርጉበት ጊዜ ባዮሎጂስቶች ምን ያደርጋሉ? አንደኛ ኢንተርናል እና ኤክስተርናል ስትራክቸራቸውን ያያሉ። ሁለተኛ ደግሞ የሚኖሩበትን ቦታ ተርስተሪያል ነው የሚኖሩት፣ አኩዌቲክ ነው የሚኖሩት፣ ኦኬ ከፍተኛ ቦታ፣ ዝቅተኛ ቦታ፣ የሙቀት መጠኑ ምን ያክል እንደሆነ ያሉበትን ኤሪያ በዛ ወይ ክላሲፋይ ያደርጋሉ ማለት ነው። ኢንተርናል ስትራክቸራቸውስ ምን ይመስላል፣ ኤክስተርናል ስትራክቸራቸውስ ምን ይመስላል እያሉ ክላሲፋይ ያደርጋሉ ማለት ነው። Taxonomists also consider the genetic makeup of organism to reveal their evolutionary relationship to the other organisms. አሁን ክላሲፋይ በሚያደርጉበት ጊዜ ደግሞ ምን ያደርጋሉ? ጄኔቲክ ሜካፓቸው ማለት እንዴት ኢንቮልቭ እንዳደረጉ ወይም ዝግመታዊ ለውጣቸው ምን እንደሚመስል። ለምሳሌ በሳይንስ አካሄድ ስንሄድ ላይክ እንደ ኤፕ ወይም ማንኪ የሚባለው ወይም ጦጣ፣ ዝንጀሮ ምናምን የሚባለው ከማን ጋር ይቀራረባል? እንደ ቺምፓንዚ ምናምን ከሰዎች ጋር ይቀራረባል፣ በአስተሳሰብ ቀረብ ስለሚሉ ማለት ነው። ያ ማለት ከሌሎች እንስሳቶች አንጻር ስናየው ከሰዎች በታች የማሰብ አቅም ያለው እንደ ቺምፓንዚ፣ ሞንክ፣ ኤፕ ምናምን የሚባሉት እንስሳቶች ናቸው ማለት ነው። ስለዚህ በአስተሳሰብ ወደ ሰው ቀረብ ያሉ ስለሆኑ ብልሃትን የሚጠቀሙ ስለሆኑ የሆነ ነገር ፕሮብለም ሶልቭ ለማድረግ የራሳቸውን የሆነ ሜተድ ስለሚጠቀሙ ከሰዎች ጋር ይቀራረባሉ አሉና ኢቮሉሽናሪ ወይ ስናየው ከሰዎች ጋር ቅድመያት አላቸው ብለው ያምናሉ ማለት ነው ሳይንቲስቶች። ስለዚህ ከዝግመታዊ ለውጥ አንጻር ጋርም ኮንሲደር በማድረግ ታክሶኖሚዎች ኦርጋኒዝሞችን ክላሲፋይ የሚያደርጉበት ወይም አለ። The assumption is that the greater the degree of the physical similarity between them, the closer the biological relationship is. እንግዲህ በክላሲፊኬሽን ጊዜ ፊዚካል ሲሚላሪቲያቸው በጣም እየተቀራረበ ከመጣ
ባዮሎጂካል ሪሌሽንሽፓቸውም ቅርብ እንደሆነ ወይም ክሎዘር እንደሆነ ይታመናል ማለት ነው፣ ወይም አስዩም ይደረጋል። They try to identify and classify organisms based on the number of features. For example, morphological, physiological, molecular, behavioral and ecological character። እዚህ ላይ እንግዲህ በእነዚህ ዋይ ነው። እዚህ ላይ ሞርፎሎጂካል ካራክተር፣ ፊዚዮሎጂካል ካራክተር፣ ሞለኪላር ካራክተር፣ ቢሄቪየራል እንዲሁም ኢኮሎጂካል ካራክተርን መሰረት አድርገው ታክሶኖሚዎች ኦርጋኒዝሞችን ክላሲፋይ ያረጉበት ወይ አለ ማለት ነው። ስለዚህ የመጀመሪያው ቶፒክ ለምንድነው ክላሲፋይ የምናደርገው ካል ኢዝሊ አንደርስታንድ ለማድረግ ነው። ኦርጋኒዝሞችን ኢዝሊ አንደርስታንድ ለማድረግ ክላሲፋይ እናደርጋለን ማለት ነው። ክላሲፋይ የሚደረገው ደግሞ ቤዝድ ኦን ዴር ሲሚላሪቲ ኤንድ ዲፈረንስ ነው በሚለው ትረዳላችሁ ማለት ነው። ሁለተኛው ክፍል ታክሶኖሚክ ሄራርኪካል ኤንድ ባዮሎጂካል ክላሲፊኬሽን። ሄራርኪው ምን ይመስላል? Thousands of years ago, the Greek philosopher Aristotle developed the first widely accepted biological classification system. እንግዲህ ለመጀመሪያ ጊዜ ስለ ክላሲፊኬሽን ያጠናው ፊሎሶፈር ወይም ፈላስፋ አርስቶትል ነው። አርስቶትል በአንድም በሌላም ብዙ ቦታ ታውቁታላችሁ። አርስቶትል ኬሚስትሪ ላይም አርስቶትልን ታውቁታላችሁ። ሂስተሪ ላይ አርስቶትል ይታወቃል። ይሄው ባዮሎጂ ጋር ሁሉም ዘርፍ ላይ ይታወቃል ማለት ነው አርስቶትል። ስለዚህ የመጀመሪያውን አክሴፕትድ የተደረገ ባዮሎጂካል ክላሲፊኬሽን ሲስተምን አብርክቷል ማለት ነው። He used a simple morphological character to classify plants into three shrubs and herbs. ሞርፎሎጂካል በሆነ ወይ ነው ክላሲፋይ ያደረገ ነበረው። ሞርፎሎጂ ባይዘው ወይ ምን ማለት ነው? ሞርፎሎጂ ማለት ስነ ቅርጽ ማለት ነው። ለፕላንት እና አኒማል ስለ ስነ ቅርጽ የሚያጠና ማለት ነው ሞርፎሎጂካል ስንል። ስለዚህ በዛው ወይ ክላሲፋይ ሲያደርግ ነበረ። ስፔሻሊ ፕላንቶችን ትሪስ፣ ሸርፕስ ኤንድ ኸርብስ ብሎ መድቧቸዋል። ለምሳሌ ትላልቅ ዛፍ፣ ቁጥቋጦ፣ ከዛ ደግሞ ኸርብ ማለት የአረም ወይም ትናንሽ የሆኑ እጽዋቶች ማለት ነው። እንደዛ አድርጎ ዲቫይድ ለማድረግ ሞክሮ ነበር። He also divided animals into two groups, which had red blood and that did not have. ተመልከቱ፣ አኒማልስን ደግሞ በሁለት ከፈላቸው። ምን ብሎ? ሬድ ብለድ ያላቸው እና የሌላቸው ብሎ ማለት ነው። መጀመሪያ እጽዋቶችን በሶስት ከፍሏል፣ ትሬስ፣ ሸርፕስ ኤንድ ኸርብስ ብሎ። አኒማልስን ደግሞ animals which have red blood and that did not have ብሎ በሁለት ከፍሏል ማለት ነው። So it was useful for a while. Aristotle grouped some organisms that had very little in common. For example, he grouped birds, bats and flying insects because they could fly. አሪስቶትል እንግዲህ በኋላ ምን አደረገ? የሚበሩትን ክንፍ ስላላቸው ብቻ በአንድ ግሩፕ መደባቸው። ግን ናይዳይስ ባት ከበርድ ውስጥ አትመደብም፣ ከአጥቢ ነው የምትመደበው ማለት ነው። ከማማል ነው የምትመደበው። ምንም እንኳን መብረር ብቻል። ባት ማለት የሌሊት ወፍ ማለት ነው። የሌሊት ወፍ አጥቢ ነች፣ ግን ትበራለች። ተበራሪዎች ሳይሆን የምትመደበው ከአጥቢዎች ነው ማለት ነው። ሶ እንደዛ አድርጎ ክላሲፋይም አድርጎ ነበረ ማለት ነው። Later on in the 1700s ስዊዲሽ ቦታኒስት ቦታኒ ማለት ነው። ቦታኒ ኤንድ ዞሎጂ ከዚህ ቀደም ታውቁታላችሁ። ቦታኒ ማለት ስለ ፕላንት የሚያጠና ባዮሎጂስት ነው። ዞሎጂ ደግሞ ስለ አኒማል። ስለዚህ ካርሌስ ሌኒየስ የሚባል አንድ ቦታኒስት የስዊዲሽ ነው ወይም ስዊድናዊ ማለት ነው። who is also known as the father of taxonomy introduced the taxonomic hierarchy of classification። ስለዚህ ካርለስ ሊኒየስ ማን ነው ከተባላችሁ ፋዘር ኦፍ ታክሶኖሚ ትላላችሁ ማለት ነው። የታክሶኖሚ አባት ወይም ስለ ክላሲፊኬሽን ወይም ስርዓተ ምደባ የመጀመሪያው አባት ነው ማለት ነው። አባት ስንል እዚህ ላይ ፖይነር ወይም ይህን ሐሳብ ለመጀመሪያ ጊዜ ያመጣው እንደማለት ነው። በእርግጥ አርስቶትል አጥንቶታል፣ ግን ሞር ክሊር በሆነ ወይ አንደርስታንድ በሚደረግ ወይ የሰራው ካርለስ ሊኒየስ ነው ማለት ነው። ለምሳሌ the father of history ካል ሂፖክራትስ እንደምንለው ሁላ the father of atomic theory ስንል ዳልተን እንደምንለው ሁላ the father of taxonomy ካርለስ ሊኒየስ። አሁን the father of ስንል በጣም ጥልቅ በሆነ ወይ አንደርስታንድ አድርጎ ያቀረበ ሰው እንደማለት ነው። Okay, he was the first person to propose an orderly system for classifying
organism. Taxonomic hierarchy is the process of arranging various organisms into a successive level of biological classification, either in the decreasing or increasing order. እንግዲህ ታክሶኖሚክ ሄራርኪ ስንል እንግዲህ ለምሳሌ ምን እንላለን መሰላችሁ? ከልጅ ወደ አባት፣ ከአባት ወደ አያት ምናምን የሚሄድ ሄራርኪ አለ። ልክ እንደዛ ወይም ለምሳሌ መስሪያ ቤት ብትሄዱ እስር የጽዳት ሰራተኛ፣ ከዛ የተወሰነ ሰራተኛ፣ ከዛ ከፍ እያለ የዛ ሰራተኛ አለቃ፣ ከዛ የዛ አለቃ እያለ ዋናው ማኔጀር ምናምን እያለ ሄራርኪው እንደሚሄደው ሁላ የታክሶኖሚም የራሱ የሆነ ሄራርኪ አለው ማለት ነው። either increasing or decreasing order ሊሆን ይችላል ኦርደሩ። In the linear classification system, organisms are placed in a ranked hierarchy. The kingdom is ranked in the highest, followed by the phylum or division, class, order, family, genus and species. እነዚህ ነገሮች ሰባቱ ነገሮች ናቸው ታክሶኖሚክ ሄራርኪ የሚባሉ። እነዚህ ደግሞ የተጠኑት በካርለስ ሊኒየስ ነው። ስለዚህ ሊኒየስ ክላሲፊኬሽን ወይም ሊኒያን ክላሲፊኬሽን ሲስተም ይባላሉ ማለት ነው። አይታችኋል። ከቶፕ ላይ የሚቀመጠው the kingdom ነው። then the phylum or division፣ ከዛ ክላስ፣ ኦርደር፣ ፋሚሊ፣ ጂኒየስ እና ስፔሺስ። ሰባት መሙላት አለባቸው። 1 2 3 4 5 6 ኪንግደም 7 ማለት ነው። ስለዚህ the 7 ታክሶኖሚክ ሄራርኪ ይባላሉ እነዚህ። Okay. Each rank in a taxonomic hierarchy is termed as ታክሶን ይባላሉ። ታክሶን እያንዳንዱ ኪንግደም ታክሶን ነው፣ ፋይለም ታክሶን ነው፣ ክላስ ታክሶን ነው፣ ኦርደር ታክሶን ነው። ሁሎችም ታክሶን ይባላሉ። የማን ፕሉራል ነው? የታክሳ። ኦኬ። Linnaeus developed a two-kingdom system of classification. He classified all living organisms under a kingdom of Plantae and Animalia that include all plants and animals respectively. እንግዲህ በሊኒየስ ክላሲፊኬሽን ሲስተም ኦርጋኒዝሞች በሁለት ኪንግደም ነው የሚከፈሉት። አይዘር ከፕላንት ወር ከአኒማል ነው የሚመደቡት ማለት ነው። ቴን ፕላንት የራሱ የሆነ ፋይለም ይኖረዋል፣ አኒማልም የራሱ የሆነ ፋይለም ይኖረዋል ማለት ነው። ስለዚህ ሄራርኪው እየወረደ ይመጣል ከሃየር ሌቭል ወደ ላወር ማለት ነው። This system did not distinguish between the eukaryotic and prokaryotic, unicellular and multicellular organism. እነዚህን እንግዲህ አይደንቲፋይ ያደርጋል። አሁን eukaryotic and prokaryotic ስንል ትሩ ሴል ያለው እና ፎልስ ያለው እንደማለት ነው። ዩኒሴሉላር and multicellular ስንል ደግሞ ባለ አንድ ሴል እና ባለ ብዙ ሴል ኦርጋኒዝም ማለታችን ነው። and the photosynthetic green algae and non-photosynthetic fungi organism እነዚህን ሁላ ዲስቲንጉሽ አላደረገም። ብቻ ምን ብሎ ነው የከፈለው? ፕላንቲያ እና አኒማሊያ ብሎ በሁለት ከፈለው ማለት ነው። የማን ነው ይሄ? የሊኒየስ ክላሲፊኬሽን ሲስተም ነው ማለት ነው። በሁለት ብቻ የከፈላቸው። በኋላ ግን ወደ ታች እንመጣበታለን። ወደ 4 ወይም 5 የሚደርሱ ኪንግደሞች አሉ። ፕላንቲያ ራሱን የቻለ ነው። አኒማሊያ፣ ፕሮተስታ፣ ፈንጊያ እያለ ይከፋፍላቸዋል ማለት ነው። ኦኬ። ግን በዚህ ሰውዬ ክላሲፊኬሽን መሰረት ሊቪንግ ኦርጋኒዝም በሁለት ነው የሚከፈሉ። አይዘር ፕላንት ውስጥ ነው የሚመደበው ኦር አኒማልስ ውስጥ ማለት ነው። On broad level, biologists divide a diverse of life into 3 domains: bacteria, archaea, and eukarya. Okay? Every organism on the earth belongs to one of the 3 domains. ተመልከቱ። On the broadest level, biologists divide a diverse life into 3 domains. በ3 ዶሜኖች ይመደባል። አንደኛው ባክቴሪያ ውስጥ፣ ሁለተኛው አርኪያ፣ ሶስተኛው eukarya. The first 2 domains, bacteria and archaea, identify 2 very different groups of organisms that have prokaryotic cell, relatively small and simple cell that lacks a nucleus or other compartment bounded by internal member. እዚህ ላይ ቀደም ላይ ምናልባት ካሪዮቲክ እና ፕሮካሪዮቲክን ስነግራችሁ ካሪዮቲክ ከትሩ ሴል እና ከትሩ ነንትሩ ሴል ምናምን ብዬችሁ ነበረ። ከሱ ጋር ሳይሆን ከምን ጋር ብላችሁ ታስተካክሉታላችሁ? ከኒኩለስ ያለው የሌለው ሴላቸው እንግዲህ ሴል አለ። ሴል ውስጥ ደግሞ ኦርጋኔል የሚባል አለ ሴል ውስጥ።
ያ ማለት ሰብሴሉላር ፓርቲክል ማለት እንችላለን። ኦርጋኔል የምንላቸው ላይክ እንደ ኒኩለስ፣ እንደ ክሮሞዘም፣ እንደ ኤንዶፕላዝሚክ ሬቲኩለም፣ ጎልጂ በዲ ወይም ጎልጂ አፓራተስ የሚባል አለ፣ ክሎሮፕላስት ፕላንቶች ላይ ማለት ነው፣ ሴል ሜምብሬን፣ በጣም በርካታ ኦርጋኔሎች አሉ። ከነዛ መካከል አንዱ ኒኩለስ ነው። ስለዚህ አንዳንድ ሴሎች ኒኩለስ ያላቸው አሉ፣ አንዳንዶች ደግሞ ኒኩለስ የሌላቸው አሉ። ኒኩለስ ያላቸውን ኢካሪዮቲክ ስንላቸው፣ ኒኩለስ የሌላቸውን ደግሞ ፕሮካሪዮቲክ እንላቸዋለን ማለት ነው። Okay. Eukaryotic have relatively large and complex cell that contain a nucleus and other membrane enclosed compartment. ካሪዮቲክ ምንላቸው ሴላቸው በጣም ኮምፕሌክስ የሆነ ከዛ በተጨማሪ ምን አላቸው? ኒኩለስን ይዘዋል ብለን ኒኩለስን ያዙ። ኒኩለስ ካልያዙ ደግሞ ፕሮካሪዮቲክ ናቸው። በጣም ሲምፕል ናቸው። ቬሪ ስሞል የሚባሉ ናቸው። ላይክ እንደ ባክቴሪያ እና አርኪያ የሚባሉት ማለት ነው። They are grouped into domain of Eukarya. እነማን ናቸው ኢካሪያ ውስጥ የሚመደቡት? እነ ኢካሪዮቲክ ማለት ነው። ስለዚህ በአጭሩ ሶስቱ ዶሜኖች ወደ ሁለት ስናመጣቸው ፕሮካሪዮቲክ እና ኢካሪዮቲክ ተብለው ለሁለት ተከፈሉ ማለት ነው። ኢካሪዮቲክ ምን ያለው? ኒኩለስ ያለው እና አዘር ሜምብሬን ኢንክሎዝ ኮምፓርትመንት ያለው ማለት ነው። ፕሮካሪዮቲክ ከሆነ ደግሞ very simple and have no nucleus. ኦኬ። ስለዚህ እነዚህን ሶስቶችን ዶሜኖች በሁለት መክፈል እንችላለን ማለት ነው። The domain Eukarya includes a group such as protists, fungi, plant and animal. እነዚህ ከምንድን ነው የሚመደቡት? ከኢካሪዮቲክ ኦርጋኒዝም ይመደባሉ ማለት ነው። Domain is the rank of above kingdom. ከኪንግደም በላይ ያለ ራንክ ነው ዶሜን የሚባለው። እንግዲህ በዋናነት የሚጀምረው ከኪንግደም ነው። ግን ከኪንግደም በላይ ደግሞ አይዘር ካሪዮቲክ ኦር ፕሮካሪዮቲክ ተብሎ በሁለት ይከፈላል። ያ ማለት ቅድም ያየናቸው ዶሜኖችን ምን ያልናቸውን እዚህ ጋር ያየናቸው ማለት ነው። ባክቴሪያ፣ አርኪያ እና ኢካሪያ ብለን የከፈልናቸው ዶሜን ይባላሉ። ከኪንግደም በላይ ያሉ ናቸው። ከኪንግደም በታች ደግሞ እነማን አሉ? እነ ፋይለም፣ ክላስ፣ ኦርደር፣ ፋሚሊ፣ ጂኒየስ፣ ስፒሺስ የሚባሉ ነገሮች አሉ ማለት ነው። ስለዚህ ሄራርኪውን ስናይ ታክሶኖሚክ ሄራርኪውን ስናይ እዚህ ጋር ተመልከቱ። ዶሜን አለ። ዶሜኑ ምን ሊሆን ይችላል? አይዘር ፕሮቲስታ ወይም ፕሮካሪዮቲክ ኦር ኢካሪዮቲክ ሊሆን ይችላል። ወይም ከሶስቱ ዶሜን አንድ ባክቴሪያ ቅድም ያልነው፣ አርኪያ፣ ኢካሪያ ያልናቸው ማለት ነው ሶስቱ ዶሜኖች። ከዛ ማን አለ? ኪንግደም፣ ፋይለም፣ ክላስ፣ ኦርደር፣ ፋሚሊ፣ ጂኒየስ እና ስፒሺስ። ስለዚህ እነዚህ ምን ይባላሉ? ታክሶኖሚክ ሄራርኪ እንላቸዋለን። ኦኬ። ለምሳሌ የሰው ልጅ ብንወስድ ታክሶኖሚክ ሄራርኪውን ብንወስድ የሰው ልጅ ማን አለኝ? መጀመሪያ ኢካሪያ። ለምንድነው ኢካሪያ ያልነው? እኛ ሰዎች ኒኩለስ ስላለ ሴላችን ውስጥ ኒኩለስ እና ሌላ ሜምብሬን ኮምፓርትመንት ስላለን ማለት ነው። ከዛ አኒማሊያ ውስጥ እንመደባለን። ከዛ ከአኒማሊያ ፋይለም ኮሪዳታ፣ ክላስ ማማሊያ ውስጥ እንመደባለን። ኦርደር ፓይሜት የሚባል ውስጥ እንመደባለን። ፋሚሊያችን ደግሞ ሆማይድ ይባላል። ጂኒየሳችን ደግሞ ሆሞ ይባላል። ስፒሺየሳችን ደግሞ ሳፒያንስ ነው። ሲጠራ ሆሞ ሳፒያንስ ተብሎ ይጠራል። ስፒሺየሳችን ሳፒያንስ ነው እንጂ ሆሞ አይደለም። ሆሞ የምኑ ስም ነው? የጂኒየስ። ግን ስም በሚጠራበት ጊዜ ኖሜንክሌቸር የሚባል አለ፣ ስም አሰያየም ማለት ነው። የመጀመሪያ የጂኒየስ ስም፣ ከዛ ቀጥሎ የስፒሺየስ ስም ተደርጎ ነው የሚጠራው። ስለዚህ የሰው ልጅ ሲጠራ ሆሞ እና ሳፒያንስ ተብሎ ይጠራል ማለት ነው እንጂ ሆሞ ሳፒያንስ ስፒሺየስ አይደለም። ስፒሺየሳችን ሳፒያንስ ነው። ኦኬ። ስለዚህ እንደዚህ አድርገን መረዳት ይኖርብናል ማለት ነው። ባይዘው ይሄን ነገር 7ኛ ክፍል ወይም 8ኛ ክፍል ተምራችሁታል፣ አዲስ አይደለም። እዚህ ላይ ኬተርም አለ። አርኪያ ምንድነው? ባክቴሪያ፣ ክላስ፣ ኢካሪዮቲክ፣ ፋሚሊ፣ ጄነራ፣ ኪንግደም፣ ኦርደር፣ ፋሚሊ፣ ፕሮካሪዮቲክ፣ ስፒሺስ፣ ታክሶን ምን ማለት ነው? አርኪያ ስንል ግሩፕ ኦፍ ሲንግል ሴልድ ኦርጋኒዝም ዛት ላክስ ኒኩለስ በት አር ሞር ክሎዝሊ ሪሌትድ ቱ ኢካሪዮቲክ ዳን ቱ ባክቴሪያ። አይታችኋል? ሲንግል ሴል ነው ያለው፣ ኒኩለስ የለውም። ወደ ፕሮካሪዮቲክ የተጠጋ ማን ነው? ወደ ኢካሪዮቲክ የተጠጋ ከማን ይልቅ? ከባክቴሪያ ይልቅ ወደ ኢካሪዮቲክ የተጠጋ ኦርጋኒዝም ማለት ነው።
ባክቴሪያ ደግሞ is most diverse and well known group of single celled organism that lacks nucleus ምንም አይነት ኒኩለስ የሌለው እንደማለት ነው። ክላስ ደግሞ is a taxon of similar order የተለያዩ ኦርደሮች በአንድ ላይ ሆነው ማንን ይፈጥራሉ? ክላስ። ኢካሪዮቲክ ሴል ማለት ደግሞ a single celled with a nucleus ኒኩለስ ያለው እንደማለት ነው። ኦኬ ፋሚሊ ደግሞ የምን ግሩፕ ነው? የጀነራ ግሩፕ ነው ወይም የጂኒየስ የምንለው ማለት። ጀነራ ደግሞ የስፒሺየስ ግሩፕ ወይም ስብስብ ነው። ኪንግደም ደግሞ የፋይለም ወይም የዲቪዥን ስብስብ ነው። ኦርደር ስንል የፋሚሊ ስብስብ ነው። ፋይለም ስንል የክላስ ስብስብ ነው። ኤንድ ፕሮካሪዮቲክ ሴል ስንል ደግሞ ዩኒሴሉላር ኦርጋኒዝም ዊዛውት ሰፓሬት ኒኩለስ ወይም ኒኩለስ የሌለው እንደማለት ነው። ስፒሺየስ ደግሞ a unique type of organism that can produce their own offspring ብለን መጨመር እንችላለን። ያ ማለት ነው የራሱን የሆነ ዘር መተካት የሚችል ኦርጋኒዝም ማለት ነው ስፒሺየስ። ለምሳሌ ስፒሺየስ ውሰዱ የከብት እና የአህያን ስፒሺየስ ብትወስዱ ለምሳሌ አንድ አህያና አንድ ላም ቢዳቀሉ ሊወልዱ አይችሉም። ለምን ካል ላም ሌላ ስፒሺየስ ነው፣ አህያ ሌላ ስፒሺየስ ነው። ስለዚህ ስፒሺየስ ማለት ሲሚላር ኦርጋኒዝም ናቸው፣ እርስ በርሳቸው ተገናኝተው ምን ሊሉ የሚችሉ ሊዳቀሉ የሚችሉ ግን ኤክሴፕሽን አለ። ለምሳሌ ኤክሴፕሽኑ ምንድነው? አንዳንዴ ለምሳሌ አህያና ፈረስ ተዳቅለው ማን ይፈጥራሉ? በቅሎን ፕሮዲዩስ ያደርጋሉ። ለምንድነው በቅሎ በአህያና በፈረስ በተለያዩ ስፒሺየሶች ሌላ ስፒሺየስ የተገኘው? ይሄ ምንድነው የሚባለው? ኤክሴፕሽን ነው። ክሮሞዘም ይባላል። እሱ ክሮሞዘም ካልኩሌት ተደርጎ ምናምን የሚመጣ ነው። እንዴት እንደመጣ የራሱ የሆነ ቶፒክ ስላለው ምናልባት እዛ ላይ ልንየው እንችላለን። ለምን አህያና በቅሎ ማነው አህያና ፈረስ አንድ ላይ ተዳቅለው በቅሎን ለምን ፈጠሩ? በቅሎ ስለምን እርስ በርሱ ተዳቅሎ ሌላ በቅሎ ለምን መውለድ ወይም መዳቀል አይችልም ወይም መራባት አይችልም የሚል ነገር ይኖራል። ምናልባት ካለው ወደታች ዲቴሉን እናየዋለን። ኢቭን እና ኦድ ክሮሞዘም የሚባል ነገር አለ። ስለ ክሮሞዘም ስትማሩ ታውቁታላችሁ ማለት ነው። የመጨረሻው ታክሶን is a group of organisms that share a unique set of traits ይላል ማለት ነው። ታክሶን ማለት እንግዲህ ፋሚሊ ራሱን የቻለ ታክሶን ነው። ጂኒየስ ራሱን የቻለ ታክሶን ነው። ክላስ ታክሶን ነው። በቃ በዚህ ወይ መረዳት ያስፈልጋል ማለት ነው። ሄራርኪውን ስታዩት እንግዲህ ከትልቅ ወደ ትንሽ ወይም ከላይ ከትንሽ ወደ ትልቅ ስንወርድ ያ ማለት ኢንክሪዚንግ ኦርደር እዩት። ከዚህ ወደዚህ ስንሄድ ሲሚላሪቲ ኢንክሪዝ ያደርጋል። ከኪንግደም ወደ ስፒሺየስ ስንሄድ ማለት ሲሚላሪቲው እየጨመረ ይሄዳል። ወደ ስንመጣ ደግሞ ሲሚላሪቲ ዲክሪዝ እያደረገ ይመጣል ማለት ነው። ስለዚህ ትልቁ ኪንግደም አለ፣ ከዛ ፋይለም፣ ከዛ ክላስ፣ ኦርደር፣ ፋሚሊ፣ ጂኒየስ፣ ስፒሺየስ። የሰውን ለምሳሌ እዚህ ጋር የሰውን ተመልከቱ። አኒማሊያ ኪንግደም አኒማሊያ፣ ከዛ ፋይለም ኮሪዳታ ማለት አኒማል ዊዝ ኖት ኮርድ ኦር ቨርተብራል ኮለመን ያ ማለት የጀርባ አጥንት ያላቸው እንደማለት ነው። ወይም ሰረሰርጌን በለው እሱ ነገር ያላቸው ማለት ነው። ክላስ ውስጥ ደግሞ ቦዲ covered with hair fur ማማል ግላንድ are present ማማሊያ ደግሞ ይሄ ከአጥቢ እንመድበው አጥቢ ያ ማለት ሰውነታቸው በፀጉር የተሸፈነ የጡት ግላንድ ያላቸው ወይም የጡት እጢ ያላቸው ማጥባት የሚችሉ ማለት ነው። ሰዎች ከዚህ ውስጥ ይመደባሉ። ኦርደሩን ስናይ ደግሞ ፕሪሜታ mammals with forward looking eyes and grasping figure ፊት ለፊት የሚያዩ እይታቸው አጥቢ ሆነው ፊት ለፊት የሚያዩ አንዳንድ እንስሳዎች ለምሳሌ ወደ ጎን ያለው አይደል አይናቸው በተቃራኒ አቅጣጫ ያለ አለ። የሰዎችን ስትወስዱ ደግሞ ፊት ለፊት ነው ሁለቱም ያለ፣ ወደ ኋላ ማየት አይችሉም፣ ወደ ጎን ማየት አይችሉም። ፋሚሊ ደግሞ ሆማይድ ፕሪሜት with relatively flat face and binocular vision ምን ማለት ነው? ፍላት ፌስ ወይም የሆነ ጠፍጣፋ የሆነ ፊት ያለው የሚመደብ ማለት ነው። ጂኒየሳችን ሆሞ ነው። ሆማይድ with a large brain and upright posture ቀጥ ብለን መቆም የምንችል ትልቅ ብሬን ያለን ጂኒየስ። ከዛ ስፒሺየሳችን ሳፒያንስ ነው። ባይፔዳል and higher intelligence ምን ማለት ነው? በሁለት እግራችን ቆመን የምንሄድ ከዛ በተጨማሪ ደግሞ ከፍተኛ የሆነ የማሰብ አቅም ያለው ፍጥረት ወይም ኦርጋኒዝም
ሂውማን ነው ማለት ነው። ስለዚህ እንደዚህ አድርገን በዚህ ወይ መረዳት ይኖርብናል ማለት ነው ጋይስ። የዛሬው ክላስ ይህን ይመስል ነበረ። በቀጣይ ሪሌቫንስ ኦፍ ክላሲፊኬሽን የሚለውን ክፍል በክፍል 3 እናየዋለን ማለት ነው። በድጋሚ ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። በሚቀጥለው ክፍል እስከምንገናኝ በያላችሁበት ሰላማችሁ ይብዛ።